ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ለዛሬ ይዘንላችሁ የመጣን ኦዲየንስ ሪቴንሽን ምን ነው? ኦዲየንስ ሪቴንሽን ማለት ምንድነው? የምንለቀው ቪዲዮ ተመልካቾች ስንት ደቂቃ ያዩታል? ስንት ይጨርሱታል ወይ ቪዲዮውን? ወይ ጀምረው ነው የሚያቋርጡት? እስከ ግማሽ ነው የሚያዩት? ምን የተለያየ ግራፎች አሉ። በዛ ግራፍ ዙሪያ ነው የምንመጣው። የት እንደሚገኙ ወደ ኋላ መጨረሻ አካባቢ ያሳያችኋለሁ። ግን እኔ እንዴት እንደሆነ የግራፍ ባህሪው እያንዳንዱ ላሳያችሁ ሞክራለሁ። አንዳንዱ የለቀቅነው ቪዲዮ የ5 ደቂቃ ይሁን የ10 ደቂቃ እስከ መጨረሻ ሙጥጥ አድርጎ እንደዚህ ልጅ እንደምትዋት ፍጥጥ ብሎ ከመጀመሪያ እስከ መጨረሻ ይልልናል። በሁለተኛ ይት ሰው ዘና ያለ ምን ያለ ትምርት ያገኘስ ከመጨረሻም ይጨርሳል። ሶ ሌላ ቪዲዮ ደግሞ ከፍቶም ይዘጋዋል እና የትኛው ያገኛል ለእናንተ ልተው። አምስት አይነት ግራፎች አሉ። የግራፎቹ ያንዳንዱ አብረና ያለን ተከታተል። በመጀመሪያ የምናየው ምን አይነት ግራፍ ነው? እዚህ አይነት አራት ማዕዘን ግራፍ። አራት ማዕዘን ግራፍ ከሆነ ምንድነው የሚያሳየን? ተመልካቾቻችን ሙሉ በሙሉ ከመጀመሪያው እስከ መጨረሻው ቪዲዮዎቻችን አይተውታል ማለት ነው። ይሄ ሪቴንሽኑ ስንት ነው? 100% ሪቴንሽን። የት ላይ ነው ፐርሰንቱ የሚታየው? ኋላ አሳያችኋለሁ። አሁን የግራፉ ቢሄቨር ላሳያችሁ ብዬ ነው። ምን አይነት ቪዲዮዎች ናቸው እነዚህ ሙሉ በሙሉ ፐርሰንት የሚገኙ ካላችሁኝ እኔ ከኔ በላይ ታውቁታላችሁ። መቼም አካዳሚክ ትምህርታዊ ቁም ነገር ያለው እንደዚህ እንደማይታይ ታውቃላችሁ። እንደዚህ የሚታዩት አብዛኛው ወቅታዊ ወሬን ወዳለን መቼም የእንደዚህ አይነት ሙሉ በሙሉ ይታያሉ። ሙሉ በሙሉ ከታየ ውስጡ 10 5 አድቨርታይዚንግ ካለው ምን ይታያል? ብዙ አድቨርታይዚንጎች ይታያሉ። ብዙ እንትን ይገፋል። ሪቴንሽኑ ኢምፐርሽኑ በጣም ሃይ ይሆናል ይታያል ማለት ነው። ዩቲዩብም ሪኮመንድ ያደርጋዋል ማለት ነው። ገባችሁ? በሁለተኛ ስንመጣ ደግሞ የእንደዚህ አይነት ግራፍ ነው ያለን። ይህ ግራፍ አብዛኛው ሰው ጋር የተለመደ ግራፍ ነው። ይህ ኮመን ምንለው ግራፍ ነው። አብዛኞቻችን ያለ ግራፍ ነው። ሰው ምንድነው ይሄድ ይሄድና ግማሽ ሲደርስ ይተዋል። ሰው ደግሞ ምንድነው እስከ መጨረሻ ያየዋል። ይሄኛው ኮመን ነው፣ የተለመደ ግራፍ ነው። ምንድነው አንዳንድ ሰው ይጨርሰዋል፣ አንዳንድ ሰው 75% አይቶ ይተዋል፣ አንዳንድ ሰው 25% አይቶ። ይህ ኮመን ነው። በሶስተኛ ምለቃቸው ቪዲዮ ግራፋቸው እንደዚህ ከመሰለ ልክ እንደ ተራራ የሆነ ያበጠ ነገር ያለ የሚመስል እንደ ትልቅ ተራራ እንደገና ጉድጓድ የሚመስል ከሆነ ይሄ የሚያሳየን ምንድነው ቪዲዮአችን በመሃል ላይ በጣም ቆም ነገር አላት። የተወሰነች መሃል ላይ ግን የሆነ ቆም ነገር ያለው ሊኖር ይችላል። ወይ ሰዎች ሰዓቷን አቆመው ሸር ያደረጉልናል። ከዛች ደቂቃ የሆነች ቆም ነገር አላት ወይም ሊሆን ይችላል በጣም ቀልድ ነገር ሊኖር ይችላል። ዩቲዩብ ምን ይላል ደግሞ ሰው ደጋግሞ ያየው እዛ ነገር ፎከስ አላት። የሆነ ቆም ነገር ሊኖር ይችላል፣ ያልገባን ነገር ይችላል። ባጭሩ ትኩረት ሰጪ የሆነች እዛች ደቂቃ በጣም ብዙ አለች። ሰው እየደጋገመ የሚሰማው ሰው ምን ይላል እዛች ቦታ ሲደርስ እያት ብሎ የሚሰጠው እዚህ ደቂቃ እያት ብሎ የሚሰጠው ከሆነ የእንደዚህ አይነት ምን ይመጣል? የእንደዚህ አይነት ግራፍ ይታየናል ማለት ነው። በመቀጠል በአራተኛ ደረጃ የምናየው ይህ ግራፍ ነው። ይህ ግራፍ አብዛኛው የሚታየው ምንድን ነው? በቃ አለ አይደል? ልክ መግቢያው ላይ በጣም ረጅም ኢንትሮ ያለው። ኢንትሮ አታብዙ ጀማሪዎች ከሆናችሁ። እኛ ኢንትሮ ትተነዋል። ቀጥታ ወደ እንትናችን ነው የምንገባው። አንድ ነገር ለመናገር ወሬ ሲያበዛ ሰው ምን ያደርጓል? ጎተት አድርጎ ምን ያደርጓል? ወደ ቁም ነገሯን የሚወስዳት ራሱን ሰዓቱን እያየ ይወስዷል። እና እንደነዚህ ነገር አታብዙ ጀማሪዎች ከሆናችሁ። ኢንትሮ አታብዙ፣ ወሬ አታብዙ። ቀጥታ ወደ ቁም ነገራችሁ የመጣችሁበት ብታስተላልፉ ጥሩ ነው። ሶ ቻናላችሁ ይጎዳል። በተለይ እንደዚህ የጎተተ ሰው የሚያይባችሁ ከሆነ ቻናላችሁ ይጎዳል ማለት ነው። እንቀጥል። ኦኬ፣ የመጨረሻ ግራፍ እንደዚህ አይነት ግራፍ ካላችሁ ፕሊዝ ቻናላችሁ አደጋ ላይ ነው ያለው። 1000 ቢየው 2000 በጣም ነው ያጥንቻለሁ። የሰው ቻናሎች ዩቲዩብ ጋም ተጻጽፊያለሁ። 1000 ሚኖረው 2000 ቢዮር ሚኖረው አንድ ቪዲዮ ላይ ገቢ በጣም ትንሽ ብር ነች። ምክንያቱም ሌላ ብዙ ነገር አለ። እሱን አልናገርም አሁን፣ ሌላ ቀን በሰፊው መጣለው። ግን ዋንኛው ግን ሪቴንሽን ነው። ከመጀመሪያው እስከ መጨረሻ ካየለት አምስት ማስተዋቂያ ካለው ያለ ጀምሮ የሚያቋርጠው ሰው የእንደዚህ አይነት ግራፍ አለው። የሚያንሸራተት ተመልሶም ላይ መጣ ይችላል። ሌላ ቀን እየከፈተም ይዘጋው አይነት ከሆነ የእንደዚህ አይነት ግራፍ አለ። ፕሊዝ የእንደዚህ አይነት ግራፍ ያላችሁ ጣሩ፣ ይስተካከላል። በጣም ነው የሚስተካከለው። አንድ ነገር ምነግራችሁ፣ በርከት ያለ ቻናሎች ሰው ስጡን እያል ብዙ ተባብረውናል። እያንዳንዱ ስናየው ቻናላቸው ኢንትሮ ረጅም ያላቸው ወሬ የሚያበዙ ቅድም የነገርኳቸው አይነት ነው። በጣም ቀጭን ነው። ቀጥታ ወደ ቁም ነገር የሚገቡ ወደ አራት ሰው የምግብ የሚያዘጋጁ ወስደናል።
አራቱ ቀጣ ወደ ምግብን ቆም ነገራቸው ሲገቡ ቻናላቸው በጣም ሃይ ሪቴንሽን አለ። ሲበዙ ሲገቡ ወሬ የሚያበዙ ስኪፕ አርገው ነው የሚወጡትና እዩት የመጀመሪያ ግራፍ ምታዩት 37.1% ምን ይላል? የቪዲዮውን ጠቅላላ ርዝመት ታይቶታል ይላል። የሁለተኛ 22 ነው። እዩት ከግራፉ ማየት ይችላልላችሁ። የመጀመሪያው 14 ደቂቃ ነው ግን በአቨሬጅ ሰውያዩ 5 ደቂቃ ነው ልክ እንደዚህ። በመቀጠል ምንድነው ማሳያችሁ ስንት ፐርሰንት ቢሆን ነው ጥሩ የሚለው? በአቨሬጅ ከ35 እስከ 40% ጥሩ ነው። 100% ከተገኘ ሰይ ግን 100% ቪዲዮአችን ከመጀመሪያ እስከ መጨረሻ ይታያል ማለት ይከብዳል። ምን አይነት ከሆነ ሰው ሊያዩ ይችላል። ግን በአቨሬጅ ከ35 እስከ 40 ጥሩ ነው ይባላል። 50% ደግሞ ግማሽ በግማሽ በጣም ደስ የሚል ነው። 50 ግማሽ ከታያላችሁ ጥሩ ነው። ግን ከ35 እስከ 40 ከሆነ በጣም ይሄ ፋይን ነው የሚባል ነው። 100% አልድገመው 100% ካገኛችሁ ሰየ። ፕሊስ 100% አለ የምትሉኝ ካላችሁ ኮሜንት ብሰጡልን ደስ ይለናል። ቻናላችሁ ምን አይነት እንደሆነ እኛም ወደዛ ለመምጣት ማለት ነው። እሺ በመቀጠል ደግሞ ወዴት እንደዳለን ወደ ግራፎቹ የት እንደሚገኙ አሳያችኋለሁ። መጀመሪያ ዩቲዩብ ስቱዲዮ እንገባለን። ልክ ዩቲዩብ ስቱዲያችን እንደከፈትን አንድ ቪዲዮአችን ንከፈተው ደስ ያለን ተመል እያንዳንዱ ነው ማየት ያለብን። አንድ ቪዲዮ ንከፈት ልክ ቪዲዮአችን ስንከፍተው ወደ ታች ንውረድ። ወደ ታች ስንወርድ ምልክት ያደረኩበት ጎ ቱ ቪዲዮ የሚላል አይደል? እሷን ክሊክ እናደርጋለን። እሷን ክሊክ ካደረግን በኋላ ምን እናደርጋለን? ኦቨርቪ የሚላል ለመጀመሪያው ሱ ከዛ ልክ ግራፍ ስናየው ግራፉን ከፍቷለን። ምን አይነት ግራፍ? ኦዲየንስ ሪቴንሽን የሚለውን ከፍቷለን። ከዛ የስንት ቀን ነው ማየው? ራሳችሁ ምርጫ ነው። የ28 ቀን፣ የ90 ቀን፣ የ365 ቀን እያላችሁ ራሳችሁ መምረጥ አለባችሁ። ሶ እዚህ ጋር ከዛ ቀድም ስናወራው የነበረ ከዛ ምን ይመስላል የኔ ግራፍ ብላችሁ ፐርሰንቱም እግርጌ ያለ ታገኙታላችሁ። ራሳችሁ መወሰን ትችላላችሁ። በመቀጠል ወዴት እንደዳለን? ክሮም ስንሄድ አንድ ቪዲዮአችን ንከፈተው ደስ ያለን ለማጥናት ምንፈልገው ቪዲዮ ንከፈት ከፈትኩኝ። ከዛ በኋላ ምልክት ያደረኩበት አናሊቲክስ ምትለው ከፍታታለሁ። ከዛ በኋላ እሱን ከከፈትኩት በኋላ ቀጥታ ወዴት መጣለሁ? ወደ ግራፎቼ። እዛ ግራፊክስ መጣ ኦቨርቪው የሚለው የመጀመሪያ አለ። ከዛ ወደ ታች አወርዳለሁ እኔ ሰዓት ለመቆጠብ ነው። ከዛ ዩት 19 ደቂቃ ታይቷል። የ21 ደቂቃ ነች። 92% ሰውን ተመልክቶታል ይላል። የቅድሞቹ ግራፍስ አብራራላችሁ የነበረ ከነዚህ ወሰርኳቸው ነው። እዚህ ጋር አራት ነው ያሉ። አንዱ ከዩቲዩብ ነው ወሰርኩት ጻጻፍ የሰጠኝ ነው። አንዱ ጠቅላላ 5 ነው ያሳያችሁ። በጠቅላላ እዚህ ጋር ክሮም ላይ የሚያሳያችሁ ድፍን ቀለም አያሳይም። ዩቲዩብ ስቱዲዮ ግን ያሳያችኋል። አንድ ነው ቀለም ኖሮ አንኖሮ ድፍን ማለት ነው። ፕሊስ ቻናላችሁ ምን አይነት እንደሆነ እያንዳንዱ ገምግሙ። ለዛሬ ይህን ይመስል ነበረ። ከኔ ጋር ስለነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑ። እስካሁን ከኛ ጋር ባደረጋችሁት ቆይታ በጣም እናመሰግናለን። ለምትሰጡን ድጋፍ፣ ላይክ፣ ኮሜንት እንዲሁም ሰብስክራይብ በማድረግ የሰጣችሁን በሙሉ በጣም እናመሰግናለን። እስከ ቀጣይ ባይ ባይ።